ሰላም እንዴት ናችሁ? እኔ ብዙነህ እንዳባላለሁ። ይዤላችሁ የቀረብኩት ደግሞ የ12ኛ ክፍል ሂሳብ ነው። 12ኛ ክፍል ተማሪዎች ከገጽ 61 ከእናንተ መጽሐፍ ጀምሮ ያለውን በተከታታይ ከማቀርባቸው ቪዲዮዎች እንድትከታተሉ ጋብዛለሁ። ምንም እንኳን በዋናነት ለ12ኛ ክፍል ቢሆንም የዩኒቨርሲቲ ተማሪዎችም ይሄን ኮርስ በመተወስዱ ሰዓት እንድትከታተሉ ጋብዛለሁ። ለመረጃ ያክል ከታች ሁለት መጽሐፎች አሉ። እስካሁን ዩኒቨርሲቲ ተማሪዎች እየተጠቀሙባቸው ይገኛሉ። እኔ ከጓደኞቼ ጋር ከ5 ዓመት በፊት የጻፍነው መጽሐፍ ነው። ምናልባት ወንድሞቻችሁ ጓደኞቻችሁ ካልሰሙ ኢንፎርሜሽን እንድታስተላልፉ ነው፣ በጣም ይጠቅማቸዋል። በተጨማሪ በስተግራ በኩል ያለው መጽሐፍ በአብዛኛው የ12ኛ ክፍል ስለሆነ 12ኛ ክፍል ተማሪዎችም እንደ ማጣቀሻ መጽሐፍት እንድትጠቀሙ ጋብዛለሁ። በዚህ ላይ በአማርኛ መጠቀም እስከተቻለ ድረስ በአማርኛ ለማብራራት ሞክራለሁ። ስለዚህ አሁን ወደ ዋናው ክፍል እናልፋለን። ስለዚህ limits of functions of one variable. መጀመሪያ የምናየው limits at a point እናያለን ማለት ነው። በዚህ ስር ሁለት የተለያዩ ሰብ ዩኒቶች አሉ። ዛሬ እነሱን እናያለን። መጀመሪያው informal definition of limit ነው። ሌላኛው ቤዚክ ሊሚት ቴዎረም ነው። ስለዚህ ምናልባት ሊሚት ምንድነው ከየት መጣ ለምትሉ የመጀመሪያው ዴፊኒሽን መልስ ይሰጣል ማለት ነው። ሊሚት ማለት ምን እንደሆነ ከየት አመጣጡ ከየት እንደሆነ መልስ ይሰጣቸዋል። ከዛ በኋላ ወደ ቤዚክ ሊሚት ቴዎረም እናልፋለን ማለት ነው። Informal definition of limit. Let a function f defined on some open interval I containing a number a except possibly at a itself. በአቅራቢያ ያሉትን ፖይንቶች የሚይዝ አንድ ኦፕን ኢንተርቫል እንውሰድ ነው። ያ ማለት ኤን ሊይዝም ላይዝም ይችላል። Then we say that the limit of f of x as x approaches a is L, which can be written in this form. ስለዚህ ይሄ እንዴት እናነባዋለን? The limit of f of x as x approaches a is equal to L ብለን እናነባዋለን። So this limit is L provided that f of x becomes arbitrarily close to L as x approaches a from either side. ያ ማለት እኛ ያያየን ያለነው functions of one variable ነው። ያ ማለት largest domainችን real number ነው, which means we are on the number line. So let's take a number line here. n እንውሰድ። ስለዚህ እዚህ ጋር ምንድነው የሚለው x n ሲቀርብ ወይም n ስንቀርብ ነው ያለው። ስንቀርብ ማለት በቀኝ በኩል ስንቀርብ በግራ በኩል ስንቀርብ አይደለም። ስለዚህ ወደ a ሊያቀርቡን የሚችሉ ሁለት መንገዶች ነው ያሉት። ስለዚህ n ስንቀርብ ማለት በሁለቱም አቅጣጫ በመንቀርብበት ሰዓት የፈንክሽኑ ቫልዩ ወደ ሆነ ቁጥር l የሚቀርብ ከሆነ we can say that the limit of f of x as x approaches a is equal to L እንዳለ ማለት ነው። ስለዚህ ይሄ ኢንፎርማል ዴፊኒሽን ከምን ጋር ነው የተያዘው? ከመቅረብ ጋር ነው የተያዘው። ስንቀርብ አለ እንጂ ኤግዛክትሊ x ለx n ወስዳለን አላለም። ይሄ ኤግዛክትሊ ፈንክሽኑ f of x ከl ጋር እኩል ይሆናል አላለም። n እየተጠጋን በሄድን ቁጥር የፈንክሽኑ ቫልዩ ወደ ሆነ ቁጥር l የሚጠጋ ከሆነ የሚቀርብ ከሆነ ሊሚቱን l እንላለን ነው የሚለው። Now it says if a number l exists, which means that if there exists a number l, single real number l to which the function f approach, then we say that the limit exists. ፈንክሽኑ ወደ አንድ ቁጥር ብቻ የሚቀርብ ከሆነ ያ ሊሚት ኤግዚስት አድርጓል እንላለን ነው። ከዛ ውጪ ከሆነ ምናልባት ከዛ otherwise ሚለው ከዛ ውጪ ማለት ይሄ ፈንክሽን ወደ ተለያዩ ሁለት ቫልዩዎች የሚቀርብ ከሆነ ወይም ደግሞ ወደ ሪል ነምበር የማይቀርብ ከሆነ ይሄ ሊሚት does not exist ወይም ኤግዚስት አላረገም እንላለን ማለት ነው። ስለዚህ በእያንዳንዱ ኬዝ ኤግዛምፕሎች እናያለን። አሁን ወደ ኤግዛምፕሉ እንለፍ። Let f of x is equal to x plus 1. So what happens to f of x as x is chosen closer and closer to number 2? x ወደ 2 እየቀረበ ሲመጣ የፈንክሽኑ ቫልዩ x plus 1 ወደ ስንት ይቀርባል ነው። ይሄ ሊሚት ነው ማለት ነው። ስለዚህ ምንድነው x 2ን እየቀረበ ሲመጣ ማለት
በግራም በኩል በቀኝም በኩል በሁለቱም በኩል ማለት ነው እየቀረበ ሲመጣ የx + 1 ቫልዩ ወደ ስንት ይቀርባል? ይሄን ለማየት እንደ መጀመሪያ ኤግዛምፕል የሆኑ ትንሽ ቁጥሮችን ወስደን x + 1 ወደ ስንት እንደሚቀርብ እንመለከታለን ማለት ነው። ያው ትውጭትና ሁለት ቁጥር ነው። ስለዚህ ሁለትን በግራ በኩል እንጠጋ approaching to from the left። ስለዚህ እየቀረበን ለምሳሌ ከዚህ ከመሃል አካባቢ ላይ 1.5 እንወስድ። x 1.5 ሲሆን ስንወስድ x + 1 2.5 ይሆናል ማለት ነው። x 1.9 ሲሆን x + 1 2.9 ይሆናል። x 1.99 እዚህ አካባቢ ሲሆን እየተጠጋን ነው በግራ በኩል x + 1 ወይም f of x 2.99 ይሆናል። አሁንም እንቅረብ እዚህ አካባቢ እንወስድ 1.999 ስንወስድ x + 1 2.999 ይሆናል። በጣም ብትቀርቡ በግራ በኩል let's say 1.9999 ብትወስዱ x + 1 2.9999 ይሆናል። ስለዚህ እኛ በግራ በኩል ሁለትን እየተጠጋን ስንሄድ የፈንክሽኑ ቫልዩ እየጨመረ ወደ ስንት ይቀርባል? ወደ 3 ይቀርባል ማለት ነው። በቀኝ በኩል ደግሞ እንጠጋ። ከየትኛው መጀመር ስላላችሁ ያው ሰለማንቁ እየተጠጋን ስለምንሄድ እስቲ ከ2.7 እንጀምር። 2.7 ስንወስድ x + 1 3.7 ይሆናል። እንጠጋ ትንሽ 2.1 እዚህ ጋር አካባቢ እንውሰድ። x + 1 3.1 ሆነ። ከዛ 2.01 እንውሰድ። ይሄንን x + 1 3.01 ነው። እንደገና ይበልጥ እንጠጋ 2.001 ወሰድን እዚህ ጋር አካባቢ ላይ x + 1 3.001 ሆነ ማለት ነው። ስለዚህ ታያችኋል እኛ ሁለትን በቀኝ በኩል እየተጠጋን በሄድን ቁጥር የx + 1 ቫልዩ እየቀነሰ ወደ 3 ይጠጋል ማለት ነው። ስለዚህ ከዚህ ምን ትረዳላችሁ? ሁለትን ስንቀርብ የx + 1 ቫልዩ ወደ 3 ይቀርባል ማለት ነው። so which means the limit of x + 1 as x approach 2 is equal to 3 ማለት ነው። this we call it the informal definition. okay ሌላው ቀላል ግን ቤዚክ የሆነ ኤግዛምፕልን እንጨምር። let me assume that x, a and c be real numbers. so the limit of x as x approaches a is equal to x ወደ a እየቀረበ ሲመጣ እቺኛዋም x ወደ a ነው የምትቀርበው፣ ወደ የትም ሊቀርብ አይችልም። so the limit of x approaches a equal to a. and the limit of c, where c is a constant, as x approaches a is equal to c. why? c is a constant number means it doesn't depend on the value of the variable x. x እንደፈለጋችሁ ብትቀያየሩት የዚህ የc value አይቀያየርም። ለምን? በx ጥገኛ አይደለም ወይም ዲፔንድ አላደረገም። ስለዚህ a በግራም ብትቀርቡ በቀኝም ብትቀርቡ c አይቀያየርም። so the limit is c. so which means that the limit of a constant number is the number itself. ስለዚህ ስታያቸው እነዚህ ሁለቱ በጣም ቀላሎች ናቸው። ነገር ግን በኋላ ቴክኒኮችን ድራይቭ የምናደርግባቸው ቤዚክ ኤግዛምፕሎች ናቸው እነዚህ ሁለቱ ማለት ነው። አሁን የፎርሙላዎችን ያየነው። እስቲ ደግሞ በግራፍ የፈንክሽኑ ግራፍ ሲሰጠን ሊሚቶች እንዴት እናገኛለን የሚለውን ሁለት ኤግዛምፕል እንጨምር። ይሄን ግራፍ ተመልከቱ። this is a graph of the function f. now let's find the limit at 7. so let's approach 7 from the left side. ይሄንን በግራ በኩል ይሁን በግራ በኩል እኛ ሰባትን እየቀረባችሁ ስትመጡ የፈንክሽኑ ቫልዩ እየጨመረ ይመጣል። because the graph it rises up, it increases. እዚህ ጋር x3 ያለ f of x 4 አካባቢ ይሆናል ማለት ነው። x4 ያለ f of x ወደ 5 አካባቢ ይሆናል ማለት ነው። ስለዚህ እኛ ሰባትን በግራ በኩል ስንቀርብ የፈንክሽኑ ቫልዩ ወደ ላይ እየጨመረ ይመጣል። እዚህ 7 ላይ ይታያቸዋል። 11ኛ ክፍል እንደተማራችሁ እቺ ሆል ናት, which means 7 is not in the domain of the function ማለት ነው። ስለዚህ እኛ 7ን በግራ ስንቀርብ የፈንክሽኑ ቫልዩ እየጨመረ ሄዶ ወደ ሆሏ ይቀርባል። ሆሏ ጋር ያለችው የy ቫልዩ 8 ናት ወይም የፈንክሽኑ ቫልዩ። በተመሳሳይ 7ን በቀኝ በኩል ስንጠጋ
የፈንክሽኑ ቫልዩ ታያችኋል። እዚህ ቀስቱ እየቀነሰ ወደ ሆሏ ይጠጋል ማለት ነው። ሆሏ ጋር ያለችው የፈንክሽኑ ቫልዩ 8 ናት። ስለዚህ 7ን ስንቀርብ የፈንክሽኑ ቫልዩ ወደ 8 ይቀርባል ማለት ነው። which means the limit exists and equal to 8 ማለት ነው። the limit of f of x as x approaches 7 is equal to 8. Now let's consider the second example. Here is the second example. Now let's find the limit at 3. Now let's approach 3 from the left. When I approach 3 from the left, as you can see from the graph, the value of the function, it increases here. 3 is not in the domain of the function, because here the value of the function is not defined at 3. So when you approach 3 from the left, the value of the function, it increases here. እየጨመረ ይመጣል። ወዴት ነው የሚጠጋው? 3 ላይ ያለችው የፈንክሽኑ ቫልዩ የy ቫልዩ 2 ነው። ስለዚህ ወደ 2 ይጠጋል ማለት ነው። ምንም እንኳን ፈንክሽኑ 3 ላይ ዲፋይን ባይሆንም የፈንክሽኑ ቫልዩ ግን እየጨመረ ወደ 2 ይጠጋል ማለት ነው። ልክ በተመሳሳይ 3ን በቀኝ በኩል ስትጠጉት የፈንክሽኑ ቫልዩ እየቀነሰ ወዴት ይጠጋል? እዚች ጋር ያለችው የy ቫልዩ ስንት ናት? 3 ወደ 3 ይጠጋል። ስለዚህ በግራ ስንጠጋ ወደ 2 ነው የሚጠጋው ፈንክሽኑ ቫልዩ። በቀኝ 3ን በቀኝ ስንጠጋ የፈንክሽኑ ቫልዩ ወደ 3 ነው። ታያችኋል? ፈንክሽኑ ወደ ተለያዩ ቫልዩዎች ነው የሚጠጋው ማለት ነው። So from this we can say that the limit of f of x as x approaches 3 does not exist. ለምን? ወደ ተለያዩ ሁለት ቫልዩዎች ስለሚቀርብ ማለት ነው። አሁን ቀድምም አሁንም የወሰኑ ኤግዛምፕሎች በጣም ቀላሎች ናቸው። በጣም ለመደመር እንዲቀለን ግራፉም በጣም ቀላሎች ናቸው የወሰነው። ነገር ግን እንደዚህ አይነት ፈንክሽኖች ቢሆኑ ምን ይከሰታል? ይሄን ፈንክሽን ይሄ as x approaches to 1, let's take a number let's approach 1 from the right. Let's take a number a little bit greater than 1, 1.01 እንድትወስዱ 1.01 ስኩዌር ሩት ታስገቡታላችሁ። እሱ ራሱ ሌላ ጥያቄ ነው። ከዛ ከስኩዌር ሩት ለማውጣት ወይ አፕሮክሲሜሽን ሜተድ መጠቀም ይጠበቃል ወይም ካልኩሌተር መጠቀም ልትገደዱ ትችላላችሁ። ስለዚህ ከዛ ሳይን ቫልዩ የሱን ከዛ ኦቨር ዴስ ያቻል ምን አይነት አድካሚ እንደሆነ ዴፊኒሽን መጠቀም ይቻላል፣ ነገር ግን በጣም አድካሚ ነው። ስለዚህ እንደዚህ አይነት ፈንክሽኖችን ሊሚት ኢቫሉዌት ለማድረግ የሆነ ሲምፕል ቴክኒክ ያስፈልገናል ማለት ነው። ያንን ሲምፕል ቴክኒክ ደግሞ ቀጣይ ባለው ቴዎረም ዲፔንድ አድርገን ቀስ በቀስ ዲቨሎፕ እናደርጋለን። ባይዘው ይሄ አምስተኛው መለቀው ቪዲዮ ላይ ኤግዛምፕል ነው ማለት ነው። ሊሚትስ ኦፍ ትሪጎኖሜትሪክ ፈንክሽንስ የሚለው ላይ አምስተኛው ቪዲዮ ላይ ታገኙታላችሁ እዛ ላይ። ቤዚክ ሊሚት ቴዎረምስ if the limit of f of x as x approaches a and limit of g of x as x approaches a both exist and c is a constant, then the limit of constant multiple at a, the limit of the sum of the two functions, the product of the two functions, the quotient of the two functions, provided that the denominator or the limit of g at a different from 0 all exist, and we can use this formula. ምንድነው የሚለው? የሁለቱ ሊሚቶች ኤግዚስት ካደረገ የነዚህ ሁሉም የአራቱም ሊሚቶች ኤግዚስት ያደርጋል። በተጨማሪ እነዚህን ሩሎች ተጠቀሙ ነው መጠቀም እንችላለን ነው። The constant multiple rule says the limit of c times f as x approaches a is equal to c times limit of f, which means we can factor out this constant number c. The limit of f plus g at a equal to limit of f at a plus limit of g at a, which means the limit of the sum of two functions equal to the sum of their limits. And also the product rule says the limit of the product of two functions equal to the product of their limits. The quotient rule, the limit of the quotient of two functions equal to the quotient of the two limits, provided that the denominator is different from 0. Here by the way ብዙ ተማሪዎች ይሄ ሩል በጣም ቀላል ነው ይሰሩታል። ነገር ግን የሚረሱት ነገር ከብዙ ከልምድ የሚረሱት ይሄንን ነው። መጀመሪያ እነዚህን ሩል ከመጠቀማችን በፊት የሁለቱ ፈንክሽኖች ሊሚት ኤግዚስት ማድረግ አለባቸው። ኤግዚስት ካላደረጉ እነዚህን ሩሎች መጠቀም አንችልም።
ስለዚህ በተናጠል ሊሚቶቹ ኤግዚስት ማድረጋቸውን ቼክ ማድረግ ይጠበቅብናል ማለት ነው። እሱ የመጀመሪያው መርሳት የሌለብን ነው። ሌላው ምንድነው ኩዌሽንት ሩል ስንጠቀም ዲኖሚኔተሩ 0 መሆን የለበትም። ያው ታውቃላችሁ ዲኖሚኔተሩ 0 ከሆነ ሚኒንግለስ ስለሚሆን እሱ 0 መሆን የለበትም። ይሄን ጥንቃቄ ይዘን አሁን ቀላል ኤግዛምፕሎችን እንስራ። ሮማን ነምበር 1 እና 2 በመጠቀም ይሄኛውን ፕሩፍ ማድረግ እንችላለን። limit of the difference of two functions equal to the difference of their limits የሚለው ከ1 እና 2 ተነስተን ፕሩፍ ማድረግ እንችላለን ማለት ነው። limit of 3x as x approach to 2. Now let's apply the constant multiple rule. Here we have constant number c, so we can factor out it here. So it becomes 3 times limit of x approach to. እቺን ደግሞ ቀደም ኢምፖርታንት ሊሚት ብለን አይተናል። እቺኛውን ኤግዛምፕል b ላይ limit of x approach to ማለት x ወደ 2 ሲጠጋ x ወደ 2 ነው የሚጠጋው። ይሄ 2 ነው። ስለዚህ 3 times 2 6 ይሆናል ማለት ነው። ስለዚህ አሁን ቀስ ያለ ይወጣን እንደ በፊቱ 2ን በግራ ስንጠጋ 1.9 1.99 በቀኝ ስንጠጋ 2.01 2.001 እያለን አልወሰንም። ታያችኋል ቀስ እያለን ከአድካሚው ዴፊኒሽን እየተላቀቀን እንሄዳለን ማለት ነው። so here we applied the constant multiple rule. Again let's apply the sum rule first here. Limit of 5x as x approach -1 minus 4. Here is the bracket እንዳለ so by sum rule it becomes limit of 5x as x approach -1 minus limit of 4 as x approach to -1. Here እዚህ ጋር ምን አለን ብራኬት አለ እንደዚህ ነው። okay so we get constant multiples ተጠቀሙ you can factor out this number 5, so 5 into limit of x approach to -1 here was the limit of constant number ቀድም ያየነው this 4 is constant, so the limit of constant number is a number itself. so limit of x approach to -1 ይሄን አይተናል ቀድም እዚህ ጋር ቀጥታ እንደመተካት ነው ቫልዩን ስላየን -1 ነው የሚሆነው ይሄ -9 ይሆናል ማለት ነው። ሌላ አንድ ተጨማሪ ኤግዛምፕል limit of quotient of functions. now quotient ስለሆነ መጀመሪያ ቼክ ማድረግ የሚጠበቅብን ዲኖሚኔተሩ 0 ነው ወይስ አይደለም የሚለው ነው። 3ን እዚህ ጋር ስትወስዱ 3 - 1 2 ነው። ስለዚህ ዲኖሚኔተሩ 0 ስላልሆነ ሊሚቱ quotient rule መጠቀም እንችላለን ማለት ነው። by quotient rule the limit of quotient of function is equal to the quotient of their limits. ከዛ እዚህ ጋር sum rule ተጠቀማላችሁ constant multiples ተጠቀሙ finally you will get 5. so the limit of this one is equal to 5. now let's extend. now we are still on basic limit theorem. now let's extend the sum rule and the product rule. እዚህ ጋር ወደ ኋላ ልመለሳችሁ። እዚህ ጋር sum rule ለሁለት ፈንክሽኖች ነው ስቴት የተደረገው። product ruleም እንደዚህ ለሁለት ፈንክሽኖች ነው። ነገር ግን ከሁለት ፈንክሽኖች በላይ ሊኖረን ይችላል። የሶስት ፈንክሽኖች የአራት ፈንክሽኖች ብዜት እንደዚሁ ከአራት በላይ ፈንክሽኖች ድምር ሊገጥመን ይችላል ማለት ነው። ስለዚህ ለሁለት ፈንክሽን የተሰጠንን ቲዮረም ኤክስቴንድ ማድረግ አለብን ማለት ነው። ስለዚህ finitely many functions ቢኖረንስ የሚለው እናያለን። let the limit of fi as x approach to a I running from 1 to 3 up to n exists. ያ ማለት የእያንዳንዱ ፈንክሽኖች ኤግዚስት ማድረግ አለባቸው ማለት ነው። ካደረጉ የድምራቸውና የብዜታቸው ሊሚትም ኤግዚስት ያደርጋል። እና በተመሳሳይ መልኩ the limit of the sum of n functions equal to the sum of their limits and the limit of the product of these n functions equal to the product of their limits by repeated application of the product rule. so if you have more than two functions, so we can apply the sum rule and also the product rule. so now ይሄንን ፓርቲኩላር ኬዝ እንወስድስት አሁን ቴክኒኮችን ፎርሙላዎችን ድራይቭ ልናደርግ ነው። ፓርቲኩላር ኬዝ ማለት እነዚህ n ፈንክሽኖች ተመሳሳይ ላይሆኑ ይችላሉ፣ የተለያዩ ፈንክሽን ሊሆኑ ይችላሉ፣ ትሪጎኖሜትሪክ ሎጋሪዝሚክ whatever exponential ምናምን ሊሆኑ ይችላሉ። ነገር ግን ፓርቲኩላር ኬዝ እንወስድ እስቲ ሁሉም ፈንክሽኖች ተመሳሳይ ናቸው ብለን እንወስድ። f1 ከf2 ጋር ከf3 ሁሉም እኩል ናቸው። እነሱም
ከኤፍ ኦፍ ኤክስ ጋር እኩል ናቸው ብለን እንውሰድ። እዚህ ፕሮዳክት ሩል ጋር ነው። ይሄ ኤፍ ነው፣ ኤፍ2ም ኤፍ ነው፣ ኤፍ3ም ኤፍ ነው፣ እስከ ኤፍኤን ድረስም ኤፍ ነው። so how many f's do we have n f's ማለት n ፋክተርስ አለ here። ስለዚህ እዚህ ጋር ምን እናገኛለን? f to the power of n እናገኛለን to the left side of the product rule። እዚህ ጋር f1 f ነው፣ f2ም f ነው፣ limit of f at a identical ናቸው። we have n factors አሉ። so we get limit of f of x as x approaches a to the power of n። so ይሄንን ፕሮዳክት ሩል ፓርቲኩላር በማድረግ ሁሉንም ፈንክሽኖች ተመሳሳይ አድርገን ስንወስድ ይሄን ሩል እናገኛለን። ባይዘው ይሄ ሩል በጣም እስከ ቻፕተሩ መጨረሻ ድረስ የምንጠቀመው ሩል ነው ማለት ነው። ይሄ ምንድነው ቅድመ ሁኔታው? እቺን ያታያቸዋለች እዚህ ሊሚቱ የኤፍ ሊሚት ኤግዚስት ማድረግ አለበት። ካደረገ we can interchange the place of the limit and the function። ሊሚቱን ውስጥ ማስገባት እንችላለን። ኤግዛምፕል እንሰራለን። እንደገና በተጨማሪ የዚህ እንደገና ፓርቲኩላር ኬዝ እንወስድ እስቲ። ይሄ f of x ኤኒ ፈንክሽን ሊሆን ይችላል እንዳልኳችሁ፣ ሎጋሪዝም፣ ትሪጎኖሜትሪክ whatever ሊሆን ይችላል። now let me take this f of x to be an identity function here x f of x and x አድርገን እንወስድ። ስለዚህ እቺ f of x x ናት፣ እቺ x ሆነች ማለት ነው። እቺ f of x x ናት። ቀደም ደግሞ አይተናል ሊሚት ኦፍ x approaches a ነው ብለናል ቀደም a the power of n እናገኛለን ማለት ነው። ስለዚህ እዚህ ፓርቲኩላር ኬዝ ምን ይሆናል? limit of x the power of n as x approaches a equal to a the power of n ነው። ስለዚህ ከዚህ ምን ተረዳችሁ? እቺ ምን አይነት ፈንክሽን ይባላል? ካስታወሳችሁ x the power of n means a power function። so ይሄን እንዴት አገኛችሁ? እንዴት አገኘን? ለምሳሌ a n x ቦታ ብትተኩ ይሄን አታገኙም? a the power of n እናገኛለን። ምን ማለት ነው? the limit of a power function is equal to the functional value ማለት ነው። functional value ማለት direct substitution ማለት ቀጥታ መተካት ማለት ነው። ስለዚህ አያችሁ በግራ በቀኝ ከመቅረብ አንድ ሩል አገኘን ማለት ነው። ስለዚህ ምንድነው ያ ሩል? ስለዚህ እንደነገርኳችሁ limit of power function is equal to the functional value። so this is very important። ይሄ በጣም ኢምፖርታንት ነው። በሚቀጥለው ላይ limits of polynomial, rational, radical, trigonometric እያልን ስለምንሄድ ይሄኛው እንጠቀማለን። አስተዋውሳችኋለሁ በሚቀጥለው። example limit of x the power of 5. this x the power of 5 is a power function. so by the above rule, so this limit is direct substitution or this functional value, you get to the power of 5, it becomes 32. again based on equation 1, limit of 3x plus 1 to the power of 21 as x approaches to -1። በቀድሞ በዚህ ነው የምንሰራው። f of x አችን ሊሚት ኤግዚስት ካደረገ በዚህ ይሄንን ሩል መጠቀም እንችላለን። ስለዚህ f of x አችን ወይም ውስጥ ያለው ፈንክሽን 3x plus 2 ነው። so the limit of 3x plus 2 as x approaches to -1 exists. so we can apply that rule or formula 1 ሊሚቱን ውስጥ ማስገባት እንችላለን ማለት ነው። ስለዚህ limit of 3x plus 2 as x approaches to -1 ይሄ again ይሄ bracket አለ። so limit of 3x plus 2 as x approaches to -1 ይሆናል። -1 to the power of 21 it becomes -1 ይሆናል ማለት ነው። okay next now አሁን እስከዚህ ድረስ ይደርስ ነው ምን በማድረግ ነው? ሰም ሩልንና ፕሮዳክት ሩልን ከሁለት ፈንክሽኖች በላይ በማሳደግ ነው። ከሁለት ፈንክሽኖች በላይ ቢኖሩ ፕሮዳክት ሩልን ሰም ሩልን ኤክስቴንድ አደረግን። አሁን ደግሞ ወደ ኮሸንት ሩል ነው መለሳችሁ። ኮሸንት ሩል ቅድም ምንድን ነው ያለው? ዲኖሚኔተሩ 0 ሊሆን መሆን የለበትም። ዲኖሚኔተሩ 0 ከሆነ ሚኒንግለስ ይሆናል። ስለዚህ ኮሸንት ሩል መጠቀም አንችልም ማለት ነው። ስለዚህ አሁን ጥያቄው ምንድነው? what do you say about this limit when the limit of g of x as x approaches is equal to 0? ይሄ 0 ከሆነ ኮሸንት ሩል ፌል አደረገ። ስለዚህ ምን እንዴት እንፈልጋለን? ኮሸንት ሩል ካልተጠቀምን ምን አይነት ቴክኒክ እንጠቀማለን የዚህ ሊሚት ለማግኘት?
የሚለው ነው። አሁን ይሄንን ሁለት ኬዞችን ነው የምናየው። የጂ ሊሚት 0 ከሆነ የኤፍ ሊሚት 0 ሊሆን ይችላል፣ 0 ላይሆን ይችላል። ታያችኋል። ስለዚህ አንደኛው ኬዝ የኤፍ ሊሚት 0 ካልሆነስ፣ ሁለተኛው የኤፍ ሊሚት 0 ቢሆንስ የሚለውን ሁለት ኬዝ ነው የምናወራው ማለት ነው። የመጀመሪያው ኬዝ በጣም ቀላል ነው። if the limit of f of x as x approaches a is equal to l which is different from 0 የኤፍ ሊሚት 0 ካልሆነ የጂ 0 ቢሆን so the limit always does not exist ነው። የላይኛው 0 ካልሆነ የታችኛው 0 ከሆነ ሊሚቱ ሁሉ ጊዜ ኤግዚስት አያረግም እንላለን ማለት ነው። ለጊዜው ኤግዚስት አያረግም ብለን እናልፈዋለን፣ ግን ከአንድ ከ6-7 በኋላ ፕሬዘንቴሽን በኋላ እንመለስበታለን። ይሄንን እንደገና እንደነዚህ አይነቶችን ወስደን እዛ ጋር አስተዋውሳቸዋለሁ፣ በደንብ እናብራራዋለን። ለጊዜው ግን ሊሚቱ ኤግዚስት አያረግም ማለት ነው። ሁለተኛው እና የመጨረሻው ኬዝ ነው። ኦኬ፣ ከዛ በፊት ኤግዛምፕል እንይ። ሊሚት ኦፍ 1 over x as x approaches 0 ታይቷል። የላይኛው ሊሚት ኦፍ 1 at 0 is 1, limit of constant number is the number itself 1. The limit of x approaches 0 is 0. so የላይኛው 1 ነው ሊሚቱ፣ የታችኛው 0 ነው። 1 over 0 ሆነ ማለት ነው። የላይኛው 0 አይደለም፣ የታችኛው 0 ነው። ኤግዚስት አያደርግም ሊሚቱ። ይሄኛውም በተመሳሳይ ዲኖሚኔተሩ x plus x minus 2 ነው። the limit of x minus 2 at 2 is 0 ነው። የላይኛው 2ን እዚህ ስትወስዱ 6 ነው። የላይኛው 6 ነው፣ የታችኛው 0 ነው። ስለዚህ ሊሚቶቹ እነዚህ ኤግዚስት አያደርግም ማለት ነው። ስለዚህ የመጨረሻው ኬዝ ከመውሰዳችን በፊት አንድ ኤግዛምፕል እንጨምር። let limit of f of x as x approaches a is equal to -1 and limit of g of x as x approaches a is equal to 4. both limit exists። ያው ኤግዚስት ያልነው ቁጥር ስለሆነ ነው። ቫልዩዋቸው ሊሚት ቫልዩዋቸው ሪል ነምበር ከሆነ ኤግዚስት አድርጓል እንላለን ብለናል ቅድም። evaluate each of the following limits if they exist, this and this one. Now first we need to check that. Let's do the first one. We need to check that whether the denominator is 0 or not. quotient ስለሆነ ምን ጊዜም quotient ሲሆን የታችኛው 0 ነው አይደለም የሚለውን ቼክ እናደርጋለን። ቼክ ስናደርግ የጂ ሊሚት 4 ነው፣ ኤ ላይ 2 ሲባዛ 4 8 ነው። ሲቀነስ የኤፍ ሊሚት ደግሞ -1 ነው። ማይነስ ኦፍ -1 is 1። ስለዚህ 0 አይሆንም ማለት ነው። 0 እስካልሆነ ድረስ እና የእያንዳንዳቸው ሊሚት ኤግዚስት እስካደረገ ድረስ quotient rule እንችላለን። so by quotient rule ከዛ sum rule, constant multiple rule, you can apply all the rules. so we can factor out this number 5 times limit of f. this is minus, here minus the limit of g of x at a over, you can factor out this number 2 times limit of g minus limit of f. so you can substitute the value of each limit. substitute ስታደርጉ ኔጌቲቭን ታገኛላችሁ። ይሄንን ቼክ እናድርግ። አሁንም ኮኤሽንት ስለሆነ አሁንም ዲኖሚኔተሩን ቼክ እናድርግ። የመጀመሪያ ስራችን እሱ ነው። ኮኤሽንቱን ከመጠቀማችን በፊት የኤፍ ሊሚት ኤ ላይ -1 ነው፣ -4 ማለት ነው። ሲደመር ጂ ላይ 4 ነው። -4 + 4 ምን ሆነ? ዲኖሚኔተሩ ይሄ 0 ሆነ። አለቀ። ስለዚህ ኮኤሽንት ሩል አንችልም መጀመሪያ ማለት ነው። ኮኤሽንት ሩል አንችልም ካልን በኋላ ቀጣይ ስራችን የላይኛው ሊሚት ምን ይሆናል? የኛኛው ሊሚት የኤፍ -1 ነው፣ ጂ 4 ነው። -3 times 4 -12 ነው። -12 plus -1 -13 ነው። የላይኛው 0 አይደለም፣ የታችኛው ደግሞ 0 ነው። ስለዚህ ሊሚቱ ኤግዚስት አያደርግም እንላለን ማለት ነው። because the limit of the numerator is -13, the limit of the denominator is 0. ኤግዚስት አያደርግም እንላለን። okay, so this is all about the quotient rule. Of the first case when ታያችኋለዚህ የላይኛው 0 አይደለም የታችኛው 0 ነው ብለናል። እሱ ለጊዜ ኤግዚስት አያደርግም። የመጨረሻውና በጣም ኢምፖርታንት የሆነ ፓርት ይሄ ነው። if the limit of both functions is 0 የላይኛውም 0 ከሆነ የታችኛውም ሊሚት 0 ከሆነ then we can say that this limit is an indeterminate form of type 0 over 0 እንላለን። why indeterminate? እዛው እንዳለ ሊሚቱን መፈለግ አንችልም ማለት ነው። እዛው we can't determine the value of the limit as it is ማለት
indeterminate form ማለት so ይሄንን 0/0 ሊሚቱ ኤግዚስት ሊያደርግ ይችላል ኤግዚስት ላያደርግ ይችላል ስለዚህ ምናቀው ነገር የለም ማለት ነው ስለዚህ የሆነ ቴክኒክ ተጠቅመን ነው ኤግዚስት ማድረጉንና ለማድረጉን ምናቀው ይሄንን በቀጣዮቹ ተከታታይ ቪዲዮዎች ላይ እናያቸዋለን ማለት ነው so next video ምንድነው limits of some basic functions ይሆናል ማለት ነው እዚህ ስር ምናየው ምንድነው polynomial rational radical absolute value trigonometric logarithmic exponential እነዚህን ሁላ ፈንክሽኖች ሊሚት እናያለን ማንን ጨምረን 0/0 ሲሆንስ እያልን እየጨመርን ማለት ነው ምንም እንኳን ይሄ ቀላል መንገድ l'Hopital's rule በሚባለው ቀላል መንገድ 12ኛ ክፍል ቻፕተር 4 ላይ እናካትተዋለን በኋላ እናቀለዋለን በዛ ቢሰራም ቅሉ እዚህ ሰብ ዩኒት ላይ ግን እያንዳንዱን 0/0 ሚለውን እያንዳንዱን ኬዝ እየጨመርን እናየዋለን ለምን በአብዛኛው ማትሪካችሁ ላይ ብዙ ጥያቄዎችንም ብታዩ አብዛኛው ጥያቄ የሚመጣው 0/0 የሆነ ታይፕ ነው የሚመጣው እሱ ነው ሌላው ብዙም ከባድ ስላልሆነ ማለት ነው ስለዚህ ከዚህኛው ይሄ 4 ቀን ይፈጅብና 4 ቪዲዮ ይፈጅብናል ከ4 ቪዲዮ በኋላ አብዛኛውን የሊሚት ፕሮብሌሞች መስራት መሞከር ትችላላችሁ ማለት ነው ስለዚህ ይሄኛውን ከወደዳችሁት ላይክ አድርጉ እህት ወንድሞቻችሁ 12ኛ ክፍል ተማሪዎች ዩኒቨርሲቲ ተማሪዎች ካሉ ለነሱ ሼር አድርጉ ሰብስክራይብ አድርጉ ወረዲ ቪዲዮውን እንደወጣ ወዲያው እንዲደርሳችሁ ማለት ነው ሰብስክራይብ አድርጉ በተረፈ መልካም ጊዜ በሚቀጥለው ለሰነ እንገናኝ ባይ ባይ